باب النفقات للزوجات والأقارب والممالك والحضانة. باب كفل نيلان النفقات نفقة مدرك ما مسوت ما بلعت ما تتاك مالت للزوجات لمستوج والأقارب انديوم لكرب زمدوج والممالك انديوم لما با أنت ما استدادر سريالو باريوش ممالك باريوش ما تملكتنا والحضانة انديوم من المتلاتشو حضانة مالت بانت منكب عكب بانت منكب عكب انكب كابي سريالو سووش بتملكت نفق عنديتنا متادر قونو ميلو على الإنساني بسول جلي على الإنسان نفقة زوجته مستون ممجب علبت على زنجري بقديت أمون ما سيور له علبت ولله على الناس حج البيت لا الله اللونه هذا لمن له أنا مزجع على الإنسان بسول جلي علبت نفقة زوجته مستون ممجب وكسوتها الصوم مالبس ومسكنها عندهم الصامت نوربت بيت عندك إميتين بيون بيت لنوري قبل بالمعروف بملكة قلتنا الله طيبك تعكا نورا لنبلو تدار ما مسرتها يجان منوربت بيت لنوري أسفل لقال مالت قلتنا الله منوربت بيت أسفل لقال ها وأنه فكر نقولون قدي من أوروبات بيت سينور يلا ماله قلت له ماله تقبل بنار له يقد جزان لهم تكرايتهم بيون يا وصونا الجنة عندو زم يقولوا دور من أورا عراويت نونجي سوين هرا لهم دمي بالي لهم بالمعروف بحسب حال الزوج بحسب حال الزوج حسب سيرن قدي بحسب حال الزوج اندبال هني تام عندلك عندمت بحسب حال الزوج لكونه تعالى الله جل وعلا بتكبره قالوا سلاله من على الله لينفق ذو ساعة من ساعته ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها لينفق يمزوت إلى الله ذو ساعة ذو ساعة مالت الله رزقني أسفى للسو مالت يهبت مالا بيت مالت نوشي من ساعته الله باسفات اللات كهونو منيبر يرزق الله رزقني أسفى للسو الله كاسفى اللات كزا يمسوت يابلاتشو يادتاتشو ومن قدر عليه رزقه رزقه دقمو يتأبب بسو بسنو علم إذا مو صفي عدلم رزقه يتبب بس سودك مو فلينفق مما أتاه الله الله يسلطون من يبلي مسوت فعكما بلا عم تعتبلون قدي أي زمان لا يكلف الله نفسا إلا ما أتاها الله كواس قدم أندية النفس إلا ما أتاها من يلات يسلطات ننجي الله يسقدد من إلا ما أتاها سلازي باقي متي لمستو لادرق اللاتي قبا المالت النات النابات منامن بتملكة متال إن شاء الله النات أبات اللجن بتملكة ويلزم بالواجب بواجب النتي يازا البال من ذلك كزيك بمكلب وزوري علي إذا طلبت لأدر قلن يقبل كالج بك بقديت أن الدقم يجازا علبت بلنا لأرنا السؤال قل لأبلا إلا تتعين أمو يقبل كالج دمو واجب النتي يجازا من علبات عبتان بيستلاقه بيشنا لا عاي شكر لهم كالج بواجب النتي أبلا تتتعين أمو سلازي يكزي واجب أمو قل عاي لأبلا إلا تتعين يقبل كالج
ያው ያቺን 500 ብርም ቢሆን ሎር እንደምንም አበቃቅተው ምናልባት ቆሎም ሊሆን ይችላል ልትሮአለ አቅሙ በቃ ቆሎም ቢሆን እየበሉ ማደር ካለባቸው ከአቅሙ አንፃር እየበሉ ያድራሉ ማለት ነው وفي حديث جابر بجابر حديث لي عندما تو في حديث جابر عندما تو الذي رواه مسلم ولهن لسيتوچ አላቸው عليكم بنانت لي رزقهن الناس من مالت ممجب مبلات مدتات وكسوتهن الناسن ملبس بالمعروف بملكا بملكا مالت እንግዲህ ያው እንደሚገባው ግዛዋለ አንተ ብር በሽበሽ ኖሮክ ያብታም ልጅ አንተ ተልክ እንደ ደሃ ልጅ እንዳታረጋት ማለት ነው ሽሮ ምናምን ይያመጣ ያብታም ልጅ አንተ ታንተ ገንዘብ ካለ ስጋ በቀን ውስጥ ቢያንስ ስጋ ይበላሉ እነሱ ወይ ቁርስ ላይ ወይ ምሳ ወይ ራት ይበላል ያብታም ልጅ አይደል እንደዛ ነው ልታረግላት የሚገባው ፍራፍሬም እንደዚህ በቀን ውስጥ ይበላሉ ያብታም ልጆች አይደል ወይ ቁርስ ላይ ነው ወይ ምሳሌ ወይ የዳ ልጅ ግን በሳምንትም ካገኘ መፈንጠዝ ነው አይደል እንዴ እንዴ አይነቷን ካመጣ እንደዛችኛው ካሉነች ያባሉ ግዛው የዳ ልጅ ካመጣ ያው ችግር የለም የለመደችውን አይነት አንኗርም በትመግባ ችግር የለም ግዝ ነው ሁሉም ቢልማዕሩፍ ሲባል ግን አንተ ጋር ባለው ሁኔታ እንደምን ነው እንደ ገንዘቡ ሁኔታ ስስታሙ ኸይሩኩም ኸይሩኩም ለአህሊን አይደል ካለ ሁሉንም በሽበሽ ማድረግ ነው ከሌለ ግን የለም ነው እነሱም ሊያውቁ ይገባል ከሌለ የለም በቃ ሀያተ ዱንያ ላይ መሆን ያለበት ሀያት ነው ወአለ ኢንሳኒ በሰው ልጅ ላይ አለበት ሌላኛው ነፈቀቱ ኡሱሊ እናትና አባቱ ሊመግብ ግድ ይሏል እነሱ ግን ከሌላቸው ከሌላቸው እንኳን አይደለም ሚስተንም በለናል አይደል ካላት ግን ችግር የለውም አብሽር እናም ካለች ከራሷ እንትና አወጣለው ካለች ችግር የለውም ለጸና እናትና አባቶች ከሌላቸው ነው ዋጅብ የሚሆነው ካላቸው ግን ምን አይለብ እ ግድ አይለም ከሌላቸው ግን አንተ ይወጅብባ ነፈቀቱ ኡሱሊሂ ወፍሩዒሂ እንዲሁም ልጆች ፍሩዕ ሲባል ልጆች አይደል الفقراء دها يونوتن اي راسو يتابع مت اذا كان غنيا مسو من كون عبتام كونه كليلو من يارغاچو ياو انغدي كليلو من ما راغا يچلم يا بشراچو انغدي ابشر انغدي يعني ما باشر አለበት ግዝነው አለ ان شاء الله صبر ادርጉ ያለ ያቀሙን ብቻ መፍጫጫር አለበት وكذلك اندزيو ميريثه بفرض بفرض ليورثاچو يميچلو سوچ ياون كتكسناچو كاصولنا كفورو اصول سيبال اباتنا اناتنا بلان فورو سيبال ليجوش ناتچو بلان اصول سيبال لببلو زيغا مبرارات منفلغو ايات قدمايات قمايات يالو دلايم بيديو ماشي ها انات ينات انات غزنا የናት እናት እናት ይያለ ይከተም ያው ነው ህግሙ ልጅም ከተባለ ልጅ የልጅ ልጅ የልጅ ልጅ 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 ይያለ እንዴ ያው طيب وكذلك النجم يرثو بفرض بفرض متورثاቸው ይሆኑት ምሳሌ اخوك من الام ها بفرض تورثو አለ አይደል اخوك من الام ከውም የሆነ فرض ግጽ አለ የናት ወንድምን ከሆነ በፈርድ ተወርሷል እኮ አለህኩ እንዲሁም አውታ አሲቢ በጠቅላይ ወራሽነት የምትወርሰው ደግሞ ይኖራል በጠቅላይ ወራሽ ማንንም ተወርሳለ ቢንቱ አኺከን ተወርሳለ ማንንም ከሌለ ታይና ማንንም አሰባ ከሌላት ይወንድምህ ልጅ ተወርሳለ አይደል በጠቅላይ ወራሽነት ማንንም ከሌለ አረጋግጠ ተወርሳለ እነዚህንም ቢሆን ፉቃዎች ቆኑ ምን ትላቸዋለ ትቀለባቸዋል ይላል وفي الحديث ይሄንን በተመለከተ መቀለብን በተመለከተ ማምላማ ጥጣትን በተመለከተ
ሐዲስ አለ ለልመምሉኪ ጣዓሙ ለልመምሉኪ ለባሪያኮ ለልመምሉኪ ለባሪያ በስር ምታስተዳድረውን ባሪያን በተመለከተ ጣዓሙ ምን ዋለበህ አለ እሱም መመገቡ ወኪስወቱሁ እንዲሁም እሱን ማልበስ ولا يكلف አይገደድም ይህ ባሪያ ማለት ነው ደግሞ من العمل كسرة الا ما يطيق من ميلون እንጂ የሚችለውን እንጂ አግባባን ባሪያ ነው ብለ ደፍልክ ተሰራ ይገብ የሚችለውን ነው እንዲሁም ምግብ መመገብም እንደዚህ ሰሃቦ ከሰሃቦች ውስጥ በጣም ጥንቃቄ የሚያደርጉ ነበር ሐታ ምግብ እንኳን ሲበሉ ለነሱ የተለየ ምግብ አይሰሩም ነበር በጣም ጥንቃቄ ከማድረጋቸው የተነሳ እነሱም ይበሉትን ነው የሚያበሏቸው ለዚህ ነው ይጠጡትን ነው የሚያጠጧቸው ማለት ሐታ ልብስ ለራሳቸውም ከገዙ ለማይገዛሉ ለነሱም ይገዛሉ እስከዚህ ደረጃ ነበር ጥንቃቄ የሚያደርጉት ወኢን ጠለበ ተዘውጀ ይባሪያ በስር መተዳደር ስር ያለው ባሪያ ከፈለገ ተዘውጀ ማግባትን ከፈለገ ዘወጀሁ ሊድሮ ይገባል ለምን ልክ እንደ መብላት እንደ መጠጣት ነው እሱ ራሱ ሊያነው ضروري ያለ في الحياه በህይወት ላይ ቆ አስፈላጊ ነገር ማለት ዳሬ ካለው ሊድሮ ይገባል እሷንም ዳሬን ካለች ወይ ራሱ ያገባታል ግዛን ማለት ያው ያገባታል ሲባል የግድ ድል ባለ ምናምን አይደለም ራሱ አይደል ግንኙነት የሚያረጋት የግድ እንትን ያስፈልግም እነሱ አለ አረ ግንኙነት ነው ያው እንግዲህ ዳሬ ማለት አለ እሱን ፈልጋ ነው አረ ግንኙነት ይፈጽማል ማለት ነው ይሰጥራታል ወይም ደግሞ ለሌላ ይድራታል ማለት ነው ያን ነው ضروري في الحياه በህይወት ላይ እንግዲህ አስፈላጊ ነገር ነው ይሄ እንግዲህ ለባሪያ እንዲከተባለ እንግዲህ ለልጅህ ደግሞ በደንብ አስብበት ግልጽ ነው አለ ልጅህን ያበላው ያጠጣው ማለት ነው ለማግባት አቅም ካለው አስፈላጊ ሆኖ ከተገኘ በልጅህ ልድሮ ይገባል ግልጽ ነው ልክ ማብላት ማጠጣቱ ግድ እንደሚል ሁላ የልጅህንም ሁኔታ ተመልከተው በዚህ ላይ ያለውን ሁኔታ ግልጽ ነው አስፈላጊ ከሆነ በመዳር ላይ እንግዲህ መለስ ቀለስ ማለት ያስፈልግም እዳንና ልጅ መዳርን ቶሎ ነው ግልጽ ነው አለ ግልጽ ነው አለ እዳ ካለብህ ቶሎ ክፈል ልጅን ቶሎ መዳር ግልጽ ነው በተለይ ሴት ልጅ ከሆነች ቶሎ መዳር ወአለ الانساني በሰው ልጅ ላይ እንግዲህ አይቂታ ምን ሊል ይገባል ሊመግብ ይገባል እንደዚሁ አይቂተ ሌላ አንባበም ይኖራል አይቁተ ሚል አንባበም አለ አይቁተ ሚል አንባበም አለ በሃኢመሁ ምኑን እንስሳውን ሊመግብ ይገባል ጣዓመን ምግብንም ወሸራበን የሚጠጣውንም ወላ ይከልፉሃ እቺ እንስሳነች ምን ትሆናለች ብሎ እንዳያስገድዳት ማያብሩሃ የሚጎዳት ነው ይሄ እንግዲህ ለእንስሳ ነው ወፊል ሐዲስ በሐዲስ ላይ እንግዲህ ጉዳይን በተመለከተ ይመጣል ከፋ በልመርኢ ለአንድ ሰው ይበቃል ኢስመን ወንጀልን ሰርቷል ለማለት በቂ ነው ይበቃዋል አይህቢሳ ምን ማለትን ማገቱ አመየምሊኩ ቁተው መመገቡ ግድ የሚልበትን ማገቱ ወንጀል ሰራ ለማለት ይህ በቂው ነው አይህቢሳ ማገቱ አመየምሊኩ ቁተው መመገቡ የሚመልከውን የሚወጅብበትን ማገቱ ወይ አላበለው ወይ አለቀቀው ማለት ቢለቀው እኮ ሄዶ ለቃቅሞም ቢሆን ይበላል አይደል እዛው አግቶት አስሮት ማቆየቱ ወንጀል ሰራ ለማለት ይሄ በቂው ነው ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም ይሄ ስለዚህ እኛ ዋጅብ ግድ የሚልብንን ነገሮች ሁላ ሰውም ይሁን እንስሳ
መመገብ አለብን በአግባቡ ማለት ልጽ ነው ለሁሉም ሐቃቸው ልንጠብቅ ይገባል ሁሉም ያአላህንም ሐቅ እንደምንጠብቀው የፍጡራንም ሐቅ መጠበቅ አለብን والحضانة هي حضانة مالت حفظ الطفل لجن من مالت نو متبك عما يضره كم يقوده نقر تنكباك بما صدق نو نقري لجون لا يقوده والقيام بمصالحه بمي أسفل لقو نقر لي ما قوم نو لزارج بمي أسفل لقو نقر لي ما قوم نو بمي أسفل لقو نقر لما أموالات نو مالت وهي السواك واجبة من لجن من كباك واجبة قد يمي القدين على من تجب عليه النفقة من مالته ها وهي السواك واجبة قد تلالج من مالته ممقبو مكلبو من كباك واجبة قد تلالج على من تجب عليه النفقة نفقه واجب يميون بثله ولا ثم من كباكب ما تبقوا بالدلال ولكن الأمة ما أنه استمي قبه وكتبه له ولكن الأمة نقرقن الناتنا عبات عند اللي من ركونا ولكن الأمة النات أحق بولدها بل جوا يتقبشنج ذكرا كان أو أنثى من هو هنا ذكرا كان او انثى وندم ونا سيد ان اتقبلتش كتلايو بيون كتلايو دغمو ياو انات لي تشارل ابرو سي نورم بيون بقى تلك لجوجين بتملكته تسرواله تلك انتن انكبكا مين بتادرجلاچو من كو هنا دغمو هنا ከተለያዩም ደግሞ የሚሰጠው የሐላፊነት ለማን ለእናት ነው لكن الام احق بولدها ذكرا كان او انثى وندميون سيت حلافيነቱን متوسደው እናት ልጅ ለእናት ነው የሚሰጠው ነው ልጅሽን አሳድግ ይተብላ ግን አባት የሚያስፈልገው ነገር ያሟላል አረ ልጅ እሷ ብትወስደው ማለት ነው ለልጁ የሚያስፈልገው ነገር እሱ ይሰጣል ان كان دون 70 سنت كون ان كان كهونه دون 70 كسبات عامت بتاچ كهونه كسبات عامت بوالاس فاذا بلغ 7 سبات عامت كمولا بوالا فان كان ذكرا وند كهونه خير بين ابويه بناتنا باباتو ماكل مرچا يسطوال ما ننت مرطال يبال نات جاي شالال ويس ابات ንዛለ ከዛ ይሆናል ፈካነ ይሆናል ልጁ ማአመን ይختارአ ከመረጠው ጋር ይሆናል ወይን كانت انثى سيت كونج كن فعندما يقوم بمصلحتها لذች سيت የሚበጀውን የሚተገብርና የሚጠብቅላት ከሆነው ጋር ነው መሆን ያለበት من امها كناتوا قال لي نشلال او ابيها لمن سيت اللي جلي بتام تنقاق ياسفلغال ار اسوان تنكباكبو ميزات مان نو كزموت طبقوات يصنوا الله بشريعه كوتكتو مياسادغات لمان نو تبلو تطنتو متسد سيتن بتملكتها ووندنغن غريلوم ማንንም ጋይደክ ማን ይሻላል ይባለ 7 አመት ከመወለው በኋላ አንዳንዱ ለማዎች ግን ይሄን አይቀበሉ ይጻዋለ ሴትም ይሁን ወንድ ሞን ያለበት ምንድነው ማን ነው በስነ ስርዓት የሚያሳድገው ተብሎ ነው የሚሰጠው እናልባት ወንዱ ልጅ እኔ ከአባቴ ጋር ሊልሽ አባቱ ደግሞ ጠጪ ከሆነ ጠጪ ሆኖ ሊያድግ ነው እንግዲህ ቁማርተኛ ከሆነ ቁማርተኛ ሊሆን ይጻዋለ ስለዚህ አንዳንዱ ለማዎች እነ ይቀበሉ ሴትም ሆነ ወንድ በተርቢያ የሚያሳድጋቸው ማን ነው ተብሎ ነው የሚታየው ምናልባት ሴቷ እናቷ ጋር ብለን አንደመድም አይደለም አይደል
ወይም አባቱ ጋር አባቱ ጋር ብለና እንደመድምማ እንደዛው ወንድንም ቢሆን ማን ነው መተርቢያ የሚያሳድገው ብለ መመልከት አለብን ማለት ولا يترك المحضون تنكباكوهم ياسادكوت باتكالايجن سيتكللوت ايهي طرون ولا يترك المحضون تنكباكوهم ياسادكوت يونو لج عيتهم بيدين بيدي بأج بمانج من لا يصونه يما يتبكو ويصلحه በማያበጀው ሰው እጅ አይተውም በማይጠብቀው ከመጥፎ ነገር በተለይ ሐራማት ቁም ነገሮች ግልጽዋለ ሸሪዓችን ከተወገዙ ቁም ነገሮች የማይጠብቀው እንዲሁም የማይንከባከበው ወይስሊሁ ማያበጀው ዲን አልኢስላም ተርቢያን አቂዳን ማያስተምሩ ባሉነ ሰው እጅ ላይ አይተውም ማለት ይሄ እንግዲህ ሐባና የሚባለው ነገር በእናትና በአባት ላይ ብቻ የሚወሰን አይደለም አይደል ምናልባት እናት ከሞተች በኋላ እናት ከሞተች በሐባና እንግዲህ ተገቢዋ ማን ነች አክስት ነች الخالته بمنزلتي ام ነው እና እሷ ትሰጣለች እያለ እያለ ይሄዳል ዘማለ አጎት ጋር ሊሆን ይችላል ልጅ የሚያድገው ለሰው ይታያል ማን አሁን አልኻለቱ ቢመንዝለት ለኡሙ ብለን ከተታለ አክስተን ሰጠ ምናልባት መጥፎ ከሆነ ሽርክያ መፈጸም የተለያየ እንትኖች ላይ መገባ ከሆነ የልጁ ጥፋን ወይም የልጁን ተርቢያ የሚያበላሽ ከሆነ ለአጎት ሊሰጥ ይችላል ለሰው አለ በደንብ ይታያል አይ ጀምራት አይደለ እስከ 12 ሰዓት እ ገጥላ ያው ሩብ ጉዳይ ነው ስለያዘ የሚለው ለጾመኛም ሆናችሁ ትደርሳላችሁ ማለት ኪታቡል አጥዒማ ስለ አጥዒማ የሚያወራ ምዕራፍ ነው ይላል ኪታቡል አጥዒማ አጥዒማ ማለት ስለ ምግብ የሚያወራ ነው ሲል ያው እንግዲህ አጠቃላይ ስለ አመጋገብ باب المياه ويم كتاب المياه سنقرا انغدي وهاانيا سلو وها منا تنابب مكنيات بشرياچن انتنا ويم كتاب الاطعمه سلامغب مناورو بشرياچن ميفقد يتنياو نو ما يفقدو سيتنياو ميلون نغر كمردات انزال وهي الصاكو مغب ميبالو نوعاني بولت عين ملكو نيوال حيوان انسسا الله بزمال እንስሳዎች አሉ ታርደው የሚበሉ ወይም ታድነው የሚበሉ وغيره ወይም ከእንስሳዎች ያለ ደግሞ ከእንስሳዎች ፍራፍሬዎች ይኖራሉ ይዘዋል አትክልቶች ይኖራሉ የመሳሰሉ ነገሮች ይኖራሉ አይደለ ምንድነው የሚባለው የእንስሳት ተዋጽኦ ምናምን አይደል ነገሮች አሉ ስለዚህ እንስሳና ከእንስሳዎች ያሉ ብለን ያለ فاما غير الحيوان ከእንስሳዎች ያለ من الحبوب منوች ዘሮች ፍሬዎች والثمار ፍራፍሬዎች وغيرها ليلوچم اتكلت نغروچم باتقالاي حبوب سيبال گلص نو مسلين بقولو سندي روز منامن يمساسلوتا ثمار فرافري سيبال دگمو گلص نو ارلا برتقام موزو منامن تامرو يمساسل يدرنا فكله هل مباح يتفقد نو بشرياچن الا ما فيه مضره غدات يالو انجي كسمي هي መርዝነት ያለው ሰው ሊያጠፋ የሚችል መርዝነት ያለው ወነህዊህ የሚመሳሰሉ ሲቀሩ ከነዛ ውስጥ እንግዲህ ሐሺሽ አ ጫት ይገባል አይደል ከእንስሳው እጪ ነው ግን ማበራ አለ ይለው በቃ ማበራ ካለ አይቻል ወላ ሽሪበቱም ይጠጡ ነገሮቹን ሁሉ አሙባሐቱን ሁሉም የተፈቀደ ነው
ኢላ ማ አስከራ ምን ያለው ሲቀር ያሰከረው ሲቀር فإنه يحرم سكو حرام ነው كثيره وقليله ብዙም ትንሹም حرام ነው ይላል ብዙም ቢሆን حرام ነው ትንሽም ቢሆን حرام ብዙ حرام ነው ካለን ትንሹ حرام ነው لحديثه حديث الله كل مسكر حرام ملكتني صلى الله عليه وسلم بلا كلهم اسكاري نجر حرام حرام نور وما اسكر منه الفرق فارق ياكل بتطاو مياسكر فميلو الكفي مدافن يميمولاوم منو كسو حرام مداف يميمولاوم حرام نور فرق مالم مالن نو اسكا ሶስት ቁና የሚدرس እስከ ሶስት ቁና የሚدرس ምን ይባላል ፈረቅ ይባላል ሶስት ቁና ያክል ያለ እቃ ነው እሺ ሚካኤል ነው መለኪያ መለኪያ ሶስት ቁና ያክል ያለው የሚያሰክር ከሆነ አንድ መዳፉ ያለው حرام ነው የሱ ነገር አለ ማለት ምንድነው ብዙ ስትጠጣው የሚያሰክር ትንሽም ብትጠጣው ምንድነው አይቻልም ማስከሩ በብዙ سيون مياسكرم تنشن بيون حرام نو ايه راسو نيچاله تلك قاعده هاي بوزو كتتاو نو مياسكر انتاون انداندي انداند بوتا ميسرى مودد ميبال الله عارف بوزو كتتاو اناتني ازورال نو دوبل يارغي ميچله ايه تنشو ما يچال بزمان اندزا مينقنق كونه وار تغبابا سلازي እንግዲህ ሶስት ቁና ማለት ስንት ማለት ስንት ፍኛ አንድ ቁናው ስንት ፍኛ አራት አራት ሲባዛ በሶስት እ 12 ማለት ነብዩ ሰለላሁ ዐለይሂ ወሰለም አንድ ቁናው አንድ ፍኛው ማለት ብሎ እንዘሮን እ ወይን ቀለበት الخمر ግን خمر ተብሎ የተ ሰራው ነገር በተምር ሊሆን ይችላል በገብስ ሊሆን ይችላል በስንዴ በተለያዩ ነገሮች የተሰራ በተምርም ወይንን ቀለበት الخمر خمر كتغير በራሱ ጊዜ خلن خل كهونة حلت حلال ነች በራሱ ጊዜ ፈልታ ሊሆን ይችላል አስካሪነቷ ከተወገደ ማለት ወይንን ቀለበት ከተቀየረች الخمر خمر يونيو خل ወደ خلነት ከተቀየረች በራሷ ጊዜ አስካሪነቷ ተወግዶ ሐለት ተፈቀዳለች አንዳንድ ጊዜ ሲቀመጥ ከስር ድፍድፍ ይሆናል አይደል እሱን ማጣበቅ ያድርጉ መብላት ይችላል በተለይ አረቦች የሚሰሩት በመንደነው በገብስ እና በመንደነው የሚሰሩት በተምር ምናምን ነው የሚሰሩት እና ይቆይና በቃ ምን ይሆናል ያ በራሱ ጊዜ አስካሪነቱ ይወገድና ከስር የሆነ ድፍድፍ ነገር አለ አይደል እሱ እንደማባሪያነት እኮ ይተከሙታል ግዝ ነው ታፍታ በማባያነት ይተከሙታል ግዝ ነው አለ ከላይ ያለው خمሩ خمሩ ተተተተለት ነበር በራሱ ጊዜ አስካሪነቱ ተወገደ በሽታን ይተወቃል እንደማያሰክር ግዝ ነው ያ ሲወገድ ማባያነት መጠቀም ይቻላል ግን አስካሪነቱ እንዲጠፋ በለ በእሳት ብትጥደው ግዝ ነው አለ አስካሪነቱ ይወገድ በለ በሳብጥደው ወይ በሌላ ነገር ምናምን ነገር በታስወክዱ አይው ለዛ በራሱ ጊዜ ከሆነ ነው ይላል hatta አስካሪነቱ እንዲጠፋበት ብለ የሆነ ነገር ብቻመር እንኳን አይሆንም ነው ማለት አንዳንድ ዑለማዎች ምን ጣጣረም በጠለበት አይሆንም ይላል ለማስወክድ ብለ በመነቀነቀም አይሆን ይውጣለት ብለ የሚያሰክረው ነገር ለዛ በራሱ ጊዜ ከሆነ ነው ይላል والحيوان قسمان አሁን እንም ምንም በተመለከተ ነው ከእንስሳ ውጪ የሆኑትን እንግዲህ አየን ሁሉም ይፈቀዳሉ ሆቦብ ሲማር ምናምን በተመለከተ ሚጎዳ ካሉን ሁሉንም በላ ግጽማለ አይጎዳኝም ምትል ከሆነ ምንም ይፈቀድላ የሚጠጣ ነገር ደግሞ የሚሰሩ ነገሮች ሁሉም حلال ነው የሚያሰክር ሲቀር
የተከለከሉ ነገሮች ትንሽ ናቸው ብዙ ናቸው ትንሽ ናቸው የሚበላ የሚጠጣቁ ብዙ ሰው ግን የሚሮጠው ወዴት ነው እ ወደ ተከለከለው ነው እንጂ የሚፈቀደው ብዙ ነው ሸይጣን ግን ወደዛ ይመራ አሁን እስቲ እንደው ኸምር እንዴት ሰው ይጠጣል የሚጠጣ ስንት ነገር አለ እስቲ ያሲር አይነቶችን እስቲ ቁጠራቸው እስቲ የሚጠጡ ነገሮች የተከለከልኩ አስካሪ ብቻ ነው ግን ሸይጣን አምጥቶ ዛሬ ይጠዳ ወልሐይዋኑ እንስሳዎችም ቅስማኒ በሁለት መልኩ ይታያሉ ባህሪዩን ባህር ውስጥ የሚኖሩ አሉ فيحل كل ما في البحر بحر ውስጥ የሚኖር ነገር ሁሉም ይፈቀዳል حيًا وميتًا حياو مونو موتوم مبلات ይቻላል قال الله قال تعالى الله سبحانه وتعالى وتكبروا قالوا الى احل لكم صيد البحر وطعامه احل لكم لان انت يفكرال الى الله احل لكم لان انت تفكروال صيد البحر يا بحر لي يتعدنوت ما በባህር ላይ ታደኑት سيد البحر وطعامه እሱንም መመገብ እሱ ውስጥ ያሉ የሚኖሩትን የሆኑትን መመገቡ ለእናንተ ተፈቀደላችሁ ይላል እንግዲህ እዛ ውስጥ ያለ ባህሩ የባህሩ ውስጥ ያለ ነገር ሁሉንም መመገብ ይችላል ባህሩ ውስጥ ግን ሄዶ አንድ ነገር ቢሞት ባህሩ ውስጥ ነው ያገኙት ምናምን አይባልም ምሳሌ በሬ እንኳን ሞቶ ቢገኝ አይ እሱ እኮ እዚህ ምን በላው ነገር ነው እዛ ውስጥ ሞቶ ስለተገኘ ተብሎ አይበላም አይደል እዛ ውስጥ ያሉ ሚኖሩት ነው ምሳሌ የባህር ውስጥ ፈረስ የሚባል እኮ አለ የፈረስ የባህር ውስጥ ፈረስ ያ አሳ አይነት ነው ግን ፈረስ ነው የሚመስለው ራሱ ነው ይተዋል የባህር ውስጥ ከልብ የሚባል ከልቡል ባህር የሚባል ከምታቻላል ከልባውን እዚህ ምኖሮን መብላት ይችላል አይቻልም እዛ ውስጥ ያለውን ግን የባህር ውስጥ ከልብ የሚባለው መብላት ይችላል ይሰማል قال تعالى الله جل وعلا بتكبروا قالوا انغدي احل لكم صيد البحر وطعامه له واما البري اذ بيبس يمنورتن بتملكته فلا اصل فيه الحل الناسون بيون اصلاته يفقد الا ما نص عليه الشارع ሸሪዓ በመረጃ አይቻለም ብሎ ያስቀመጣቸው ሲከሩ አላ ተህሪሚ ፈሚና ከሶስ ማ في حديث ابن عباس ተከሰው አለ كل ذناب من السباع فاكله حرام كل ذناب من السباع فاكله حرام እያንዳንዱ ናብ ያለው እንስሳ ሁላ ካውሬዎች ማለት من السباع ካውሬዎች فاكلوا حرام مبلاتو አይቻለም አሉ ነብይ አለይሂ ሰላቱ ሰላም ናብ ማለት ነው ይሄ እንዴ ጥርስ ያለው ምንድነው የሚባለው ክራንጅ ጥርስ ነው ባል አይደለም እቺ ገብታችኋላ እቺ ከፈለጊ ጥርስ በኋላ ያለ ይሄ እንዴ ይወጣ ያለ ያለው ላይ አይበላም ምሳሌ አንበሳ ነብር አናር ሌላ ይሄ ተኩላ አላት ሷ ከል ውሻ ግጽማለ እነዚህ ምን አይሉ አይበሉ ግጽማለ አይበሉ እዚህ አይበሉ ምን ሲቀር ጅብ ሲቀር ጅብን በተመለከተ ኺላፍ አለው ያው በአማር ሐዲስ ላይ የተጠቀሰ ነገር ስላለም እሱ ሐዲሱ የሚያሳየው መብላት ይቻላል ግጽማ ግን አንዳንዱ ለማዎች አይ እዛ ሐዲሱ የሚያሳየው ነብዩ ፈቀዱ የሚለው በምን ጊዜ ነው በደሩራ ጊዜ ነው መብላት የሚቻለው ይሰዋል በደሩራ ገብተቻላ ጊዜ ተፈቀደ ነውና እሱም ያው ነው የሚለየው ነገር የለም ምክንያቱም ናብ አለው ልክ እንዳውሬዎች ግልጽ ነው ስላሉ አይቻልም የተፈቀደው ለደሩራ ነው ብለው ያሉ ለያል خلاف አለው ከፊሎች በቃ ይቻላል መብላት ይቻላል ከለክል የለም ብለዋል ወነሃ ነብዩ ከልክሏል አን ኩሊ ዚ ምኽለብ
ሚኽለብ ያለውን ሁላ ነብዩ ከልክሏል ሚነ ጠይሪ ካዋፋት ይሄ ደሞ እግራቸው የሚያድኑበት ጥፍር የለም ሚኽለብ የሚባለው ጭልፊት ምናምን አይታችኋል አይደል እነዚህ አ እግራቸው ያለው እነሱ አይቻሉም የሚያድኑበት የራሱ የሆነ ያላቸው ጭልፊት ሌላ ምንድነው ይባል መሰላሉ አይደል እነዚህ ያላቸው ነው ቃል ገብታችኋል መሰለኝ ሚኽለብ ያላቸው ማለት ነው ጥፍራቸው የማደኛ እሱ ያላቸው አይበሉ ወነሃ ከልክሎ አንነብዩ ደግሞ አልሁሙል ሁሙር الاهليه የቤት አህያንም ከልክሏል አሁንም ይሄም እንስሳዎችን በተመለከተ ውስናቸው ተከለከሉት የቤት አህያም አይፈቀድም ተፈቁናል ሌላ የተከለከለስ ምንድነው ከተባለ ወነሃ ነብዩ አለይሂ ሰላሁ ሰላም ከልክሏል አንቀትሊ 40 من الدواب አራት እንስሳዎችን መግደልን ነብዩ ከልክሏል ይህንን እስቲንባጥ ዑለማዎች አድርገው ነው ከልክለዋል ከመግደል ከተባለ መብላት ግን አይቻሉም ግዘዋል መብላት አይቻሉም መግደል ግን ምን ብሏል ተከልክሏል ይላል አንነምላ ነምላ ምንድን እ ጉንዳን ወነህለቱ እንዲሁም ንብ ወልሁድሁዱ ሁድሁድም ሁድሁድ ወፉ ማለት አረንጓዴ ነው አረንጓዴ ነው እዚህ ጋር አንገቱ ረዘም ያለ ሁድሁድ ወሱረዱ ሱረድንም አይቻሉ ሹሻይ ወፍ ነው ምናም የሚባል ሹሻይ ነው ምን ወፍ የሚባል ያ ወፍ ዝርያ ነው እሺ ሹሻይ ነው ምንም የሚሉት ወፍ ነው ይሄም አይቻልም ልትሰማለ እነዚህ ምን አይሉም አይበሉም ይላሉ ግን መግደል ግን ምን ተብሏል ነው እ ተከልክሏል መብላት ግን አይቻሉም ነው ማለት እሺ رواه احمد وابو داوود وجميع الخبائث كلهم خبائث نغروج محرمه قشاشا نغروج محرمه حرمناچو مثاله كالحشرات ونهويا اميصابو يونو نغروج اميصابو يونو نغروج مندو اون باب ايبلما اسو مندو مرزنالو جلسنوال ሌሎችም ምን አለ ሚሳቡ ነገሮች አባ ጫጓሪ እ ትላትሎቻ እነዚህ ነገሮች አይበሉም ኸባኢስ ቆሻሻ ነገር ይሆኑት ማለት ወዘቃ ወዘቃ ምን እንደሆነ ይችላልት ወዘቃ ይሉት ወዘቃ እሺ መሰሰ ግን ከሚሳቡት ውስጥ ምን ሲቀር ጠብ ሲቀር ማለት ጠብ አውቃቸዋል ልክ ምን ይመስላል እስስት አውቃላችሁ እስስት ይመስላል وجميع الخبائث محرمه كالحشرات ونهوها ونهى النبي صلى الله عليه وسلم نبي عليه الصلاه والسلام كالكلوال ونهى النبي صلى الله عليه وسلم عن الجلاله يا رجل عن الجلاله مندني عن الجلاله مالت ايه مندنو يتلايو قشاشاوچن يميبلو نو يهونو تنكلكلوا والبانيها وتتوان ايه انግዲህ ለግመል ነው የመጣው ሐዲሱ ጀላለት የሚባል ምንድነው ቆሻሻ ያገኘችውን ሁላ መትበላ ግመል ማለት እቺ ስጋ አይበላም ትተዋለች ወተቷም አይጠጣም ምክንያቱም በቃ ልክ እንደምንሆነች እንደ አሳማው ነች አሳማውን ያገኘው ነው የሚበላው የራሱንም ይበላል ተባሰበት የራሱን የተጸዳዳው እዛ ሽንት ቤት አካባቢ በለቀው خلاص ያጣራ ምንም በቃ ማይበላውን በጣም አስጠይፍ ጥርቆ እኔ አንድ ጊዜ የሆነ ሽንት ቤት ድጉድን ትንብሎ ሲበላይቸው እስልምና والله በቃ የከለከለበት ምክንያት አልኩ ሱብሃንአላህ ዘገነና ወአልባኒያ حتى تحبسوا እቺንገል ለመብላት ከፈለክ ግመሊቷም ሊሆን ይችላል ከግመሎችም ያሉን ሰሳዎች አንድ አንድ ጊዜ እንዲሚሆኑበት አቀጣሚ ያለ ግጽ ነው
ምንም በቃ ማይበሉት ነገር የለም እነዚህ እነዚህ ይታገታሉ حتى ተህበሱ ማለት ምን ማለት ትታገታለህ ታስራሚው ምናምን ትቆያለህ ወዴት እንዳትይ ወዴት ወደ ቆሻሻ ማለት ግን خلاف ያላቸው ስንት ጊዜ ትቆይ በሚለው ላይ ነው እንጂ እንደማትበላ ዑለማዎች ማከል خلاف የለም ግን ስንት ጊዜ ትቆይ በሚለው ላይ አንዳንድ ዑለማዎች 40 ቀን ያሏሉ ለግመል 40 ቀን ለከብት 30 ቀን ለሻት ደግሞ ስንት 7 ቀን ያሏሉ ለዶሮ ደግሞ 3 ቀን ያሏሉ ይሄ ከፊል ዑለማዎች ዱበት ነው በተለይ ሻፊዒዎች ኢማሙ አህመድ ደግሞ በአንድ ሪዋያቸው ላይ 3 ቀን ብለዋል ለሁሉ አዋፍም ቢሆን እንስሳም ቢሆን አሉ ከዛ ነው كابن عمر يتجنون حديث استدلال يدرغالو انسساوچ بتملكته 40 قن ميلوالو ليلوچو منم جملم يوم منم كبتن باتكال انسساوچن بتملكته 40 قن ميلوالو ايم كابن عمر بموقف درجه عليه وين بمرفوع يمطانو يلالو على يال بنسساوچن بتملكته 40 ቀን መሆኑ የተሻለ ሌሎቹ 3 ቀን አዋፋት ዶሮ ምናምን የመሰሰሉ 3 ቀን ቢሆን احسن حتى تحبسوا وتطعموا الطاهره ከዚያ በኋላ እንድትበላ ይደረጋል الطاهره ንጹህ 3 ቀን ማለት እዘናለ 3 ቀን እዘናለ وتطعموا الطاهره نزول لتبلا تدرج عليه ثلاثه ثلاثه قالوا انغدي شخص سعدي مندنو معناتنو 3 كان بلاوال قالوا 3 كان باقي نو 3 كان تتاغتنا لتبلا لتتا يدرجال طاهرون النجار بزي نبقاقالن يلالو هذا وصلى الله على نبينا محمد وعلى اله وصحبه وسلم.